سلام بسم آب وولد ومنفس قدوس أحدو أملاك أمين سلام لكلكم إما عودتنات زجئز የግስ ትምህርት ክፍል 19 ባለፈው ትምህርታችን በክፍል 18 ማለት ነው የቅኔ ተማሪዎች በመምህራቸው የተዘረፈላቸውን ቅኔ እየመላለሱ ሲያጠኑ አይታችሁ ነበር ወይንም ተመልክታችሁ ነበር በዛሬው በክፍል 19 ደግሞ መምህሩ የተቀኙላቸውን ቅኔ ለተማሪዎቻቸው ሲፈቱላቸው ወይንም ሲተረጉሙላቸው እንደምታዩና እኔም በትርጉሙ ላይ ማብራሪያ እንደምሰጣችሁ ቃል ገብቼላችሁ ነበር ስለዚህ በገባሁት ቃል መሰረት ይዤላችሁ ቀርቤያለሁ ማለት ነው ዛሬ የምታዩት ቅኔ ጉባኤ ቃና ይባላል በማቀርብላችሁ ቪዲዮ የምታዩት ቅኔ ማለት ነው ይህ ጉባኤ ቃና የሚባለው የመጀመሪያው የቅኔ ክፍል ሲሆን ይህ የመጀመሪያው ወይንም የመጀመሪያ የሆነው የቅኔ ክፍል ሁለት ቤቶች አሉት ማለትም ቅኔ እንደሚታወቀው የሚቀርበው በግጥም መልክ ሲሆን በሰምና በወርቅ ወይንም በሁለት ወይንም ከሁለት በላይ በሆኑ ምስጢራዊ ትርጉሞች የተቀነባበረ ድርሰት ነው። ይህ ማለት ተደራራቢ አባባል አለው ማለት ነው። ዛሬ የምናየው ሁለት ስንኝ ያለውን ቅኔ ወይንም ግጥም ነው። ለዚህም ነው ሁለት ቤት ያለው ማለት ነው። ሁለት ቤት ያለው ማለት ሁለት ስንኝ ወይንም ሁለት ግጥሞች ያሉት ማለት ነው። በአሁኑ ደረጃችን የምናተኩረው በቅኔው ህግና በሰምና ወርቁ ላይ ሳይሆን የግዕዝን ቋንቋ በማጥናቱ ላይ ብቻ ይሆናል። አንድ ተማሪ እያነበበ መምህሩ ደግሞ ትርጉሙንና ሰምና ወርቁን ሲያብራራ ወይንም ሲያብራሩ ጥያቄም እየጠየቁ ተማሪዎቹ ማለት ነው ሲከራከሩ ታያላችሁ ይሄም ያጠናን ስልት ነው እኔ የማብራራላችሁ ወይንም የማነብላችሁ ያንኑ ቅኔ ነው ነገር ግን በዚያ በትምህርቱ ላይ በደንብ ላይሰማችሁና ግልጽ ላይሆንላችሁ ስለሚችል የበለጠ ላስረዳችሁ ስለፈለጉ ብቻ ነው ስለዚህ እግዚአብሔር አምላክ ማስተዋሉን ያድለን መልካም ትምህርት ጉባኤ ቃና ሃያል ስምዖን ዘጽጌ ድንግል ጸገየ ሰብአ እደወ አምጣነ ገንጠለ ማየ ጉባኤ ቃና የሚባለው ቅኔ ይሄ ነው ሁለት ቤት አለው ማለትም ሁለት ስንኞች እንደተነጋገር ነው ባጭሩ ትርጉሙ ሲተረጎም መምህሩም ሲተረጉሙ ተሰማላችሁ በድንግል አበባ ወይንም በድንግል ማርያም ማለት ነው በድንግል አበባ ያበበ የሆነ ስምዖን ኃይለኛ ነው ምክንያቱም ሰባ ሰዎችን ወደ ውሃ ገልብጦ ጥሏልና ወይንም ሰባ ሰዎችን ገልብጧልና ወደ ውሃ ገልብጧልና ማለት ነው ማብራሪያውን በደንብ ተሰማላችሁ በደንብ ተከታተሉ በደንብ እንድትከታተሉ እንደ ፍንጭ እንዲሆናችሁ ነው አሁን የበለጠ ማስረዳችሁ በመቀጠል የማስረዳችሁ ወይንም የምነግራችሁ
የያንዳንዱን ኃይለ ቃል ትርጉምና በዚህ አረፍተ ነገር ወይንም በዚህ ቅኔ ላይ ያለውን የሥራ ድርሻ ነው የምነግራችሁ። ኃያል ማለት ኃይለኛ ማለት ነው። ስምዖን የሚለው ቃል ወይንም የስምዖን ቅጽል ወይንም ገላጭ ይባላል። አጀክቲቭ ማለት ነው። ገላጭ ወይንም ቅጽል ሲባል ያንድን ክፍል ማንነት የሚያስረዳ ማለት ነው። ስለዚህ ኃያል ስምዖን ስንል ኃያል ብለን የጠራነው ስምዖንን ነው። የስምዖን ባህሪ ወይንም የስምዖን ምንነት በኃያል ይገለጻል ማለት ነው። ስለዚህ ስምዖን ምን አይነት ሰው ነው? ኃይለኛ ሰው ነው ማለት ነው። ይሄ ቅጽል ወይንም ገላጭ ወይንም በእንግሊዘኛው አድጀክቲቭ የሚባለው ነው። የሚገልጽ ቀለምን ሊሆን ይችላል፣ ባህሪን ሊሆን ይችላል፣ አካላዊ ቅርጽን ሊሆን ይችላል። ስለዚህ ገላጭ ቃል ይባላል ወይም ቅጽል ይባላል። የሚቀጠል ማለት ነው። ተጨማሪ እንደማለት ነው። ስለዚህ ኃያል ማለት ኃይለኛ ማለት ሲሆን የስምዖን ቅጽል ወይንም ስምዖንን የሚገልጽ ማለት ነው። ከዚህ ላይ ያለው የሥራ ድርሻ ተጨማሪ የሥራ ድርሻው ውእቱ የሚባለውን አንቀጽ በውስጡ በማስገኘት የአረፍተ ነገሩ ማሰሪያ አንቀጽ ሆኗል። ይሄ ለእናንተ ምናልባት ሊከብዳችሁ ይችላል። ስለዚህ ኃያል ማለት ቅጽል ነው ብለናል። ግስ አይደለም ወይም ቨርብ አይደለም። ግስ ካልሆነ ደግሞ ማሰሪያ አንቀጽ ሊሆን አይችልም። እዚህ ላይ ግን ማሰሪያ አንቀጽ ሆኗል። ምክንያቱም ስምዖን ምናል ኃይለኛ ነው ብለናል። ስለዚህ በትክክለኛው ሲገለጽ ኃያል ውእቱ መባል ነበረበት። ምን ማለት ነው? ኃይለኛ ነው ማለት ነው ኃያል ውእቱ። በቅኔ ህግ ወይም በቋንቋ ህግ ግን ኃያል በውስጡ ውእቱ የሚባል ግስ ሊፈጥር ይችላል። ስለዚህ ኃይለኛ ነው ብሎ ፈቱት ማለት ነው። ሲተረጎም ኃይለኛ ነው ማለት ስለሆነ በውስጡ ነው የሚለውን ግስ መርምሮ ያስገኘ ነው። እና ለጊዜው በዚህ እንለፈው። ትንሽ ሊከብዳችሁ ስለሚችል እየቆየን ስንደጋግመው ይገባችኋል። እና ኃያል ውእቱን መርምሮ ማሰሪያ ተብሎ ይጠራል በቅኔ ቤት አባባል። እሺ፣ ስምዖን ያው ስም ነው። ሙያው ወይንም በዚህ ቅኔ ላይ የስምዖን ድርሻ የአረፍተ ነገሩ ወይም የቅኔው ባለቤት ነው፣ ሰብጀክት ማለት ነው። ስለዚህ የአረፍተ ነገሩ የሚነገርለት የቅኔው ባለቤት ነው። ስለዚህ ይሄ ቅኔ የሚናገረው ስለ ስምዖን ነው። ስምዖን ምንድን ነው ብለናል? ኃይለኛ ነው። ኃይለኛ ሰው ነው። ምክንያቱም ሰዎች ሰባ ሰዎችን በአንድ ጊዜ ገልብጦ ጥሏልና ኃይለኛ ነው ብለን ስለተናገርን፣ ማለትም ቅኔው ይህንን ስለሚናገር የቅኔ ባለቤት ይባላል። የአረፍተ ነገሩ ባለቤት ወይም አረፍተ ነገሩ የሚነገርለት ማለት ነው። ቀጥሎ ያለው ዘ ነው። ኃያል ስምዖን ዘጽጌ ድንግል ጸገየ። ስለዚህ ዘ አገባብ ነው፣ ትርጉሙ ግን የ ማለት ነው። ጸገየ የሚለውን ግስ እንዳያስር ይጠብቃል ይላል። ምን ማለት ነው? ዘጽጌ ድንግል ጸገየ። መምህሩ ምን ብለው ነው የፈቱት? በድንግል አበባ ያበበ። አበበ ወይንም ለመለመ አላሉም። በድንግል አበባ ያበበ ብለው ስለፈቱት ይህም ይከብዳችኋል እርግጠኛ ነኝ። ዘ አበበ የሚለው ጸገየ የሚለው አንቀጽ እንዳያስር ይጠብቀዋል። ስለዚህ ዘ ትርጉሙ የ ማለት ነው፣ አገባብ ነው። ጸገየ የሚለውን ግስ እንዳያስር ይጠብቃል። በዚህ እናልፈዋለን። ይሄንም ጽጌ ማለት አበባ ማለት ነው። ይህ አሁን ለሰሙ ነው። ለወርቁ መምህሩ ሲናገሩ ሰምታችሁ እንደሆነ ጽድቅ ማለት ነው። የድንግል ጽድቅ፣ የድንግል አበባ ሲባል የድንግል ጽድቅ ማለት ነው ብለዋል። እና ወርቁ ከውስጥ ያለ ምስጢር ነው።
سلزي كلاي يالو جلس ترغوم سيجي مالت عبابا مالتنو با يميلا قباب يوت عبتنو زس إيجي دنجل سأجايا يميلون صفاتو با دنجل عبابا بلو فتوتا با يميل عقباب زيلا يلم زس إيجي دنجل نون جميلو زبس إيجي دنجل عيلم نگرگن با حامس بجئز بس حاب يميش أرس سم بوستو عقبابن لعوات عيش لحل يهم ودلعي يدقن سنهد يمن نوكونو سلزي سيجي معلت عبابا معلتنو سمنو بزي لعي با يميل عقبابن عسقن يتوال ويم با يوات عبتي بالال بني عسقن يمعلتنو سلزي بكني بيسي النقر عقباب يوات عبتي بالال قطلو يعلو قال دنجل يميلونو دنجل مالت ترقومو يتفترو لوت يالتاي يبات وينم يالتاي يبت تبك اندا تفتر يالة بكبرا نسهنا يالة كبرا نسهنا ويم نسهنا اندا تطبق يالة وزهت مالتنو يهن ناية مساسلو تنترقومو يشيسد يسراد غشو بزيك ان يلاي ويم بزي عرفت نقر لاي يالو مويا مالتنا ويم يسرع درشا يس اجي زرفي بالال زرفي بالال مكنياتهم زس اجي دنجل هلت قالات سينا ببو مش ارشا يالو قال يا مجمرياو زرفي بالال هلت قالات سينا ببو مش ارشا لاي يمي جنيو قال كوهالا ولالو قال زرفي بالال لزي مسالي لستاتشو بيتا كريستيان سنل كريستيان يميلو قال يبيت زرفي بالال اندزي كلو هلت نغروش نابو بيتا اسرائيل بيتا كريستيان بيتا قبائي لمسالي عودت نحت عودت نحت منل من ماربت شانال عودت نحت يبالال سلزي تنات يا عود زرفي بال على زلاي هو التقارات سينابو مجرشة الله زرفي هنا مالتنا لمسالة لبس لاي زرفي من لو كلبس وش عافية اللونه مكنياتهم كوان نار لبس قارية تهاز مالتنا نا هو التقارات سينابو مجرشة الله يالله زرف سلمي بال عهونم سجي دينجل ولن سلمنا نابو دينجل يسجي زرفي بال قطلو يالله قال سجي ميلونه سجي مالت عبب مالتنو سجي ميوتاو سجي كالو جسنو انا باندك اني لاي هولت جس ماسر سلم مايشل لبادرغو مجمري لاي سمعون حيلين يانو بلن انيون عسر نوال باند عرفتن اگر لاي باندك اني لاي هولت ماسر يالي هون ايشلم هولت ماسر يالي هون انيو بمكفل عاللبت ودفيت من نايونو سلزي سأغي يميلوهم قسنو الزيلاي إننا من هنا سأغي يميلو عبابا معلتنو عبابا عودتا معلتنو نقرقن بهولت ماساري علي تاسر سلم مايشلان دا عرفتا نقر يه قس انداسر تاكالكلوال يتاكالكلوهم بزنو بزنو يتطبقو ويم عبابا عودتا بمالت انداسر تكالكلوح سلزي بزا زا بميبالو ويم بتبالو عقباب سأغيه بلو عبابا ويم عبابا عودتا بلو انداسر تكالكلوح المالتنو زا سيجيه دنجل سأغيه بدنجل عبابا يعبابا يهوانا تبعلا مالتنو إشي أهون سأغيا قسنو نقرقن باعندك أن يلاي هلت قس ماسر سلم مايشل بزا تتأبقوحل وينم عبابا عودتا وينم عبابا بمالتن داسر تكالكلوال مالتنو رقمينو مانا بالله شوية تسعفون فلازي أهون يمجمّر يعون سنن ويم يمجمّر يعون بيتش أرسن ودولتن يعون هدالن سبعة دوه
عمت أنا جن بلا معايا سبعة يو بقومو كترنو سبعة معلتنو مياو يسرع درشاو يأدو كسلنو إدو معلت وندوش معلتنو ويم سويش لن لاتشو انشلالن وندوش معلتنو سلزي سبعة يتبالوت كترحشو سبعة يهون وندوش بلن يترقومنو كسلو لوندوشنو لإدو يكسلال معلتنو إدو ياو وندوش معلتنو ياتشوهالو مياو يجن بلا تسحابينو ويم direct object ميبالونو من معلتنو سواجن قلبت وطلوال النابلن نبلن من فتاو نگر هلو تسحابي يبالال يه معلت direct object معلتنو مياو يجن بلا تسحابينو معلتنو عمت أنا معلت إنا ويم نا معلتنو لك እንደዚህ ሆኗልና ይህ ተደርጓልና እንደማለት ነው ስለዚህ አምጣነ ና ማለት ነው ወይም እና ማለት ነው አገባብ ነው የሥራ ድርሻው አገባብ ነው ምን ማለት ነው አምጣነ ገንጠለ ማየ ገንጠለ ማለት ገለበጠ ማለት ነው ስለዚህ ገለበጠ ማለት ግስ ነው ማሰሪያ አንቀጽ ነው ቀድም እንደነገርኳችሁ አሁንም ሌላ ማሰሪያ አንቀጽ ስለማይፈልግ አንድ ጊዜ ባንድ አንቀጽ ታስሯል መጀመሪያ ላይ ኃይለኛ ነው ብለን ስላሰር ነው ይሄ ደግሞ ገንጠለ ገልብጧል በማለት ሌላ ማሰሪያ እንዳይፈጠር አምጣነ የሚለው ይከለክለዋል ማለት ነው አምጣነ ገንጠለ ማየ ወደ ውሃ ገልብጦ ጥሏልና ወይም ወደ ውሃ ገልብጧልና ሰባ ሰዎችን ወደ ውሃ ገልብጧልና በማለት እንዳያስር አደረገው ማለት ነው ስለዚህ ልገምላችሁ አምጣነ ማለት እና ማለት ነው አገባብ ነው ገንጠለ ማለት ደግሞ ገለበጠ ማለት ሲሆን በሙያው ወይንም ሙያው የሥራ ድርሻው እንዳያስር አምጣነን ከልክሎታል አምጣነ የወደቀበት ተብሎ ይጠራል ሙያ ሲሰጥ ማለት ነው በዚህ አረፍተ ነገር ላይ ማየ ማይ የሚለው ነው ማየ የሆነው ማይ ያው ውሃ ማለት ነው ወደ የሚል አገባብን ያስገኘ ነው ልብ አድርጉ አምጣነ ገንጠለ ማየ ማይ ውሃ ማለት ሲሆን ማየ የመጨረሻው ፊደል ይህ የነበረችው ወደ የተቀየረችበት ምክንያቱ ወደ የሚል አገባብን ለማውጣት ነው አሁንም የከባዱ ክፍል ነው ለጊዜው ደጋግማችሁ ስሙት ወደፊት በአረፍተ ነገር ያስገባን መልሰን መላልሰን ስናየው በደንብ ግልጽ ይሆንልናል ስለዚህ ማይ ውሃ ማለት ሲሆን ወደ የሚል አገባብን ያስገኘ ነው ስለዚህ ያገባብ ይወጣበት ይባላል እግዚአብሔር አምላክ ማስተዋሉን ያድለን ከዚህ ቀጥሎ ቅኔውን እና ፍቹን እስከ ማብራሪያውና ሰምና ወርቁ ድረስ በመምህሩ ተሰማላችሁ በደንብ ተከታተሉ ሳያል ሰሞን ዘዝገረን ግን ጸገየ ሰባዶ አምጣነ ገንጠለ ማየ ሃያል ሰሞን ዘዝገረን ግን ጸገየ በድንግል አበባ ያበበ የሆነ ሰሞን ሃያል ነው ሰባ ሰዎችን ወደ ውሃ ገልብጧልና ድግ አድርጎ ሰባውን ሰዎች ወደ ውሃ ለቀቃቸው ማለት ነው እንግዲህ ተገለም ሊሆን ይችላል ያው አንድ ኃይል ሃያል ሰው አለ ግብገብ ሲጋጥሙ ሰባውንም ሰዎች ብድግ አድርጎ ወደ ወንዝ ለቀቃቸው ሆኖ ለሰሞን አይ ለወርቁ ግን ያው ስሙን ዳነ
انت نزا سباون سوچ فسباو سوچ يلك يسمون وها أمزنا مالتن سباون سوچ سباسن منتون سوچ باندوغن سمونن باندوغن أرغو ملاكو مزنا چويلال ين نبيت أچن تلا بسمون لمس لأي سلار رفا سمون دلارا گرانا لما لتن سباوغن تقوان نمو مالتا يبلم نسوم أغن توال بچا لسمون اي مايرن جلاسيان هايال سوان زادجرن جلس اجايا بدن جل عبابا يا بابي هون مالت بدن جل سادك لما زادجرن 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 زاس اجيال انجل فانا زاس اجيال انجل ساجايا بدن جل عبابا يا بابي هنا سمون سجايا وطن بلانو اي زاس على البتر علي زابي نور باتمني هنا منارة جو كالات كالو اجدو اشايو اجابا زاوس تاو تادل ياك صلنا من تاجانا زاس لو تجابا انت نو ينو من تاجو رايحانو ماذا يقولون؟ أنا أقول لك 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 أنا أقول لك